በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ለኩልክሙ እምአውደ ጥናት ዘግእዝ ጤና ይስጥልኝ ከአውደ ጥናት ነው ሰላም ለክሙ አሃዌ ወአሃቴ አርዲተ ግእዝ ኩልክሙ የግእዝ ትምህርት ክፍል 21 በዛሬው በግእዝ ክፍል 21 ትምህርታችን ስለ መራሁት እንማራለን መራሁት ወይንም መርሆ ማለት መክፈቻዎች መክፈቻ ማለት ነው መክፈቻ ማለት ደግሞ ለምሳሌ መጀመሪያ ወደ ቤታችን ለመግባት በሩን የምንከፍትበት ቁልፍ ማለት ነው ስለዚህ መራሁት መክፈቻዎች ማለት ሲሆን መርሆ ለአንድ ቁጥር መክፈቻ ማለት ነው ሲበዛ መራሁት ይባላል ማለት ነው መራሁት የግስ ሁሉ የዘርግስ ማለት የግእዝ የዘርግስ ሁሉ መነሻዎችና መክፈቻ ስለሆኑ መክፈቻዎች ወይም መራሁት ይባላሉ ወደ አንድ ቤት ለመግባት መጀመሪያ በሩን ለመክፈት ቁልፍ እንደሚያስፈልገን ሁሉ የግእዝን ግስ ወይንም የግእዝን እርባታ ለማርባት ግእዙን ለመተንተን መጀመሪያ እነዚህ ቁልፎች ያስፈልጉናል ማለት ነው። እዚህ ላይ የግእዝ ግሶች ወይንም የግእዝ ቃላት በሁለት አበይት ክፍሎች ይከፈላሉ። አንደኛው ዘርግስ የሚባለው የሚረባ የሚተነተን የሚበዛ ማለት ነው ለምሳሌ ቀደሰ ዘርግስ ይባላል ቀደሰ አመሰገነ ነው ከዚህ ግስ ብዙ ነገሮችን ማውጣት እንችላለን አንድ ዘር ተዘርቶ ብዙ እህሎችን ወይም ብዙ ምርቶችን እንደሚያስገኝ ሁሉ ዘርግስ የሚባለው ብዙ ቃላትን የሚያስገኝ ማለት ነው ለምሳሌ ቀደሰ ይቀድስ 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 ቀድሶ ቀድሶት ቀዳሲ ቀዳሲያን ቀዳሲት ቀዳሲያት ቅዱስ ቅድስት ቅድስተ ቅዱሳን መቅደስ እያለ እንደሚረባ ሁሉ እያንዳንዱ ዘርግስ የሚባለው ሁሉ እንደዚህ ይረባል የሚረባ ስለሆነ እንደዚህ የሚባዛ ስለሆነ ዘርግስ ይባላል አንድን ዘር ዘርተን ብዙ ዘሮችን ወይም ብዙ ፍሬዎችን እንደምናገኝ ሁሉ በአንድ ግስ ብዙ ግሶችን ወይንም ስሞችን ስለምናገኝ ዘርግስ ይባላል ነባር ግስ የሚባለው ሁለተኛው ክፍል ነባር የሚባለው ምንም ነገር እርባታ የሌለው ማለትም የማይባዛ ስም ብቻ ማለት ነው ስለዚህ እንደ ዘርግስ አይበዛም ማለት ነው ለምሳሌ እንል ጦቢት የሰው ስም ነው ምንም ሊባዛ አይችልም መላኩ ብንል የሰው ስም ነው ምንም የሚረባ ነገር አይደለም ርባታ የለውም አይባዛም አይወርድም ማለት ነው ስለዚህ ዘርግስ የሚባለው የሚባዛ ነባርግስ የሚባለው ደግሞ ስም ነው የማይበዛ ማለት ነው
አንድ ስም ነው። ምናልባት ስም በብዙ ቁጥር ሊሆን ይችላል። ነገር ግን እንደ ዘርግስ አይባዛም፣ አይረባም። ስለዚህ የግዕዝ ቋንቋ በሁለት አበይት ክፍሎች ይከፈላል ማለት ነው። ዘርና ነባር በመባል ዘር የሚረባ ነው፣ የሚባዛ ነው። ነባር እንዳለ የሚቀመጥ ነው ማለት ነው። ስለዚህ መርሆ ወይም መራሁት የሚባሉት የግስ ሁሉ መነሻዎች፣ መክፈቻዎች፣ መግቢያዎች ስለሆኑ መክፈቻ ተብለዋል። መራሁት የሚባሉት ምንድናቸው? ሆሄያት ናቸው። መራሁት ወይም መክፈቻ የሚባሉት ሆሄያት ናቸው ወይም ፊደላት ናቸው። እነዚህም አምስት ናቸው ተባብለናል። አንደኛው ግዕዝ፣ የግዕዝ ፊደል ማለት የመጀመሪያው ሆሄ፣ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሀ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። ሰባት ሆሄያት አሉን። ከነዚህ ከሰባቱ ውስጥ የመጀመሪያው ሆሄ የግዕዝ ሆሄ፣ ግዕዝ የሚባለው የመጀመሪያው ፊደል መርሆ ይባላል። ሁለተኛው ራብዕ ነው፣ አራተኛው ፊደል ማለት ነው። ሶስተኛው ሐምስ ነው፣ አምስተኛው ፊደል ማለት ነው። አምስተኛው ሆሄ ወይም አምስተኛው ፊደል። አራተኛው ሳድስ ነው፣ ስድስተኛው ፊደል። አምስተኛው ሳብዕ ነው፣ ሰባተኛው ፊደል ወይም ሰባተኛው ሆሄ ማለት ነው። እነዚህ አምስቱ ሆሄያት መራሁት የሚባሉት ናቸው። ለምሳሌ አንዱን የግዕዝን አንድ ሆሄ መርሆ ይባላል፣ አንድ ለአንድ ማለት ነው። አምስቱን አንድ ላይ ስንጠራቸው መራሁት እንላቸዋለን፣ መክፈቻዎች ማለት ነው። መርሆ ለአንድ መክፈቻ ነው፣ መራሁት ደግሞ ለብዙ መክፈቻዎች ማለት ነው። ዘርግስ በአምስቱ መራሁት ብቻ ይጀምራል። ዘርግስ የሚባለው ማሰሪያ አንቀጽ ወይንም ቨርብ ነው። ይህ ዘርግስ በአምስቱ ፊደላት ብቻ ነው መነሳት የሚችለው። ከሰባቱ ሆሄያት አምስቱ መራሁት የሚባሉት ናቸው። የግስ የዘርግስ ሁሉ መነሻዎች ናቸው። ከሰባቱ ውስጥ የዘርግስ የማይነሳባቸው ሁለቱ እነማን ናቸው? በዚህ ላይ ያጠቀስ ናቸው ማለት ነው። ካዕብ ሁለተኛው ሆሄና ሶስተኛው ሆሄ። በካዕብና በሳልስ ዘርግስ አይጀምርም። አንድ የግዕዝ ቋንቋ፣ አንድ የግዕዝ ቃል በሳልስ ወይንም በካዕብ ጀምሮ ካገኘን ዘርግስ አይደለም ማለት ነው። እንደ ግስ ልናረባው አንችልም። ቅድም እንደተነጋገርነው ለምሳሌ ዘመረ፣ ይዘምር፣ ይዘምር፣ ዘምሮ፣ ዘምሮት፣ መዝሙር፣ ዘማሪ፣ ዘማሪያን እያልን አናረባው ማለት ነው። ስለዚህ ከዚህ ውስጥ ለምሳሌ መዝሙር፣ መዝሙር ነባር ግስ ነው። ከዘርግስ ሊወጣ ይችላል። ከዘርግስ የተገኘ ሆኖ መዝሙር ስም ነው። መዝሙር ለአንድ ሲሆን መዝሙራት ብዙ ሊሆን ይችላል ማለት ስም ለብዙ ሊሆን ይችላል። ከዚያ ውጭ ግን ሊረባ አይችልም። ስለዚህ በሳልስና በካዕብ የሚጀምር የግዕዝ ቃል ሁሉ ነባር ግስ ይባላል። መራሁት በአምስቱ ሆሄያት ሲጀምሩ እናያለን። አሁን እያንዳንዱን ሆሄ እንዴት እንደሚጀምር በምሳሌ እናሳያለን። ዘርግስ በግዕዝ ሆሄ ሲጀምር ማለት ነው፣ በመጀመሪያው የፊደላችን ሆሄ ወይም መርሆ ሲጀምር። እንግዲህ መርሆ መክፈቻ ነው ብለናል። አሁን የግዕዝን ግስ ወይም ቃል በመርሆ ሲጀምር እናያለን ማለት ነው። ሀለመ፣ ሀለመ ማለት ህልማየ ማለት ነው። አለመ ማለት ነው።
ስለዚህ ዓለም እዚህ ሶስት ፊደላት አሉን። የመጀመሪያው መርሆ ይባላል። የመጀመሪያው ፊደል ሀ የምታዩት ዓለም አመሮሃ የሚለው የመጀመሪያው ሆሄ ሀ መርሆ ይባላል። መክፈቻ ይባላል። ሀ የመጀመሪያው ሆሄ ግዕዝ ያልነው ለዚህ ነው። ስለዚህ ግዕዝ ከአምስቱ መራሁት አንዱ ሆሄ ስለሆነ ዓለም የሚለው በግዕዝ መርሆ ሲጀምር ነው የምናየው። ሌላ ምሳሌ ለዚሁ ፊደል ከፈለ። ከፈለ የመጀመሪያው ፊደል ማን ነው? ከ ነው። ከ መርሆ ይባላል። መክፈቻ ይባላል። ከፈለ ወደሚለው ግስ ለመግባት ከን እንጠቀማለን ማለት ነው። እንደ መክፈቻ የተዘጋ በርን ለመክፈት ቁልፍ እንደምንጠቀም ሁሉ ከመርሆ ይባላል። የመጀመሪያው የፊደሉ ማለት የቃሉ መነሻ መክፈቻ ስለሆነ ከዚያ በኋላ ከፈለ የሚለውን ከፈለ፣ ይከፍል፣ ይክፍል፣ ይክፍል፣ ከፋሊ፣ ከፊሎት እያልን እናረባዋለን ማለት ነው። ክፍል፣ መክፈልት እያለ ይረባል ማለት ነው። ሌላ ሶስተኛ ምሳሌ አእመረ። አሁንም አ የመጀመሪያው መርሆ ግዕዝ ነው። አ ኡ ኢ አ ኤ እ ኦ። ስለዚህ የመጀመሪያው ግዕዝ ነው። ይሄ መርሆ ይባላል። ለግዕዝ መርሆ የመጨረሻ ምሳሌ ተንበለ። ተም ግዕዝ ነው። ተንበለ የሚለው ግስ በተ ስለጀመረ ተ መርሆ ይባላል። ስለዚህ አሁን ያየናቸው አራቱ ምሳሌዎች የግዕዝ ግስ ወይም ዘር ግስ በግዕዝ ሆሄ ሲጀምር ማለት ነው። በግዕዝ መርሆ ሲጀምር ማለት ነው። ስለዚህ ሀ ከ አናተ መራሁት ይባላሉ። ቀጥሎ የምናየው ደግሞ መርሆ ወይም መራሁት በ ራብ ሲጀምሩ በአራተኛው ሆሄ ሲጀምሩ ማለት ነው። ባረከ፣ ሳረረ፣ ጻዕደወ። ባረከ፣ ሳረረ፣ ጻዕደወ። ስለዚህ ባ አራተኛው ፊደል ነው። ሳም አራተኛው ፊደል ነው። ጻም አራተኛው ፊደል ነው። ለምሳሌ ባረከ ባ በ ቡ ቢ ባ አራተኛው ፊደል ነው። ራብ የምንለው ማለት ነው። አራተኛ ማለት ነው። ስለዚህ ይሄ መርሆ ይባላል ወይም አንድ ላይ መራሁት ይባላሉ። ባረከ፣ ሳረረ፣ ጻዕደወ። ስለዚህ በራብ ሲጀምር ያልነው ነው ይህ ምሳሌ። ሶስተኛው ምሳሌ ደግሞ በሐምስ ሲጀምር አምስተኛው መርሆ ሐምስ ነው። ስለዚህ ግስ በሐምስ ሲነሳ ወይንም በአምስተኛው ሆሄ ሲነሳ እናያለን ማለት ነው። ምሳሌው ሴመ፣ ሄለ፣ ኤለ። ስለዚህ ሴ ሐምስ ነው፣ ሄም ሐምስ ነው፣ ኤም ሐምስ ነው። ምን ማለት ነው? ሴ አምስተኛው ሆሄ ነው፣ ሄም አምስተኛው ሆሄ ነው፣ ኤም አምስተኛው ሆሄ ነው። ስለዚህ ኤ የተባለው መርሆ የተባለው አምስተኛው ሆሄ ግሱን ሲጀምር ማለት ነው። የመጨረሻው ሰባተኛው ሆሄ ነው። ሰባተኛው መርሆ በሳብ ሲጀምር ማለት ነው። የግዕዝ ዘርግስ በሳብ ወይም በሰባተኛው መርሆ ሲጀምር እናያለን። ይህም ቆመ፣ ሆረ፣ ጾመ፣ ሆከ። ሰባተኛው መርሆ የግዕዝ መነሻ ሲሆን ማለት ነው። ሰባተኛው መርሆ የዘርግስ መነሻ ሲሆን ማለት ነው። ቆ ሰባተኛ ነው፣ የመጨረሻው ሆሄ ማለት ነው። ስለዚህ ቆመ፣ ሆረ፣ ጾመ፣ ሆከ።
በመሆኑም እስካሁን ያየናቸው አምስቱ መራሁት የሚባሉት ናቸው። እነማን ናቸው? ግዕዝ፣ ራብዕ፣ ሐምስ፣ ሳድስና ሳብዕ። ያልጠቀስናቸው እነማን ናቸው? ካዕብና ሳልስ። ሁለተኛውና ሶስተኛው ሆሄ የዘርግስ መነሻ አይሆንም። መራሁት የማይጀምሩባቸው ወይንም የማይነሱባቸው ሆሄያት እነማን ናቸው? ካዕብ ሁለተኛው ሆሄ፣ ሳልስ ሶስተኛው ሆሄ። ከሰባቱ ስለዚህ ሆሄያት ውስጥ ሁለቱ መርሆ ወይም መራሁት አይደሉም። ካዕብ መርሆ አይደለም፣ ሳልስ መርሆ አይደለም። ስለዚህ ካዕብና ሳልስ የዘርግስ መነሻዎች አይሆኑም። አንድ የግዕዝ ግስ ወይም የግዕዝ ቃል በካዕብ ወይም በሁለተኛው ሆሄ እና በሳልስ ወይም በሶስተኛው ሆሄ ሲነሳ ካየን ወይም ሲጀምር ካየን ያ ቃል የሚገሰስ ወይንም የሚረባ ወይንም የሚባዛ አይደለም። አሁን እዚህ ላይ መያዝ ያለባችሁ መርሆ ማለት መክፈቻ ማለት ነው። መርሆ ሲበዛ ደግሞ ምን ይሆናል? መርሆ ሲበዛ ለብዙ ቁጥር መራሁት ይባላል። ብዙ ቁልፎች ማለት ነው፣ መክፈቻዎች። ስለዚህ መራሁት ስንት ናቸው? አምስት ናቸው። 1 2 3 4 መርሆ የማይሆኑ ወይንም ዘርግስ የማይነሳባቸው ስንት ናቸው? ሁለት ናቸው። እነዚህም ሁለተኛው ሆሄና ሶስተኛው ሆሄ። ምን ማለት ነው? ካዕብና ሳልስ የዘርግስ መነሻዎች አይሆኑም። ለነባር ግስ ግን ሊሆኑ ይችላሉ። ነባር ግስ በሰባቱም ሆሄያት ይጀምራል። ነባር ግስ በሰባቱም ሆሄያት ሁሉ ይጀምራል። አንድ ጊዜ ልድገምላችሁ። በዚህ ትምህርታችን ላይ የምትይዟቸው ነጥቦች መርሆ ማለት መክፈቻ ማለት ነው። ሲበዛ መራሁት ይሆናል። መራሁት የሚባሉት መክፈቻዎች ሲሆኑ አምስት። እነዚህም ግዕዝ፣ ራብዕ፣ ሐምስ፣ ሳድስና ሳብዕ ናቸው። አሁን እንደገና አንድ ጊዜ ነጥቦቹን ልንገራችሁ። መርሆ ማለት መክፈቻ ማለት ነው። ሲበዛ መራሁት ይባላል። መራሁት የሚባሉት አምስት ናቸው። እነዚህም ግዕዝ፣ ራብዕ፣ ሐምስ፣ ሳድስና ሳብዕ ናቸው። ካዕብና ሳልስ ወይም ሁለተኛውና ሶስተኛው ሆሄ መርሆ ወይም መራሁት ሊሆኑ አይችሉም። ይሄ ማለት ዘርግስ በካዕብና በሳልስ አይነሳም። ነባር ግስ ግን በሁሉም በሰባቱም ፊደላት ወይም ሆሄያት ይነሳል። ዘርግስ የሚጀምረው በአምስቱ መራሁት ነው ብለናል። የሚጨርሰው ደግሞ በግዕዝ ብቻ ነው። በመጀመሪያው ፊደል ብቻ ነው ዘርግስ የሚጨርሰው። የሚጀምረው በአምስት ሆሄያት ነው፣ የሚጨርሰው በአንድ ሆሄ ብቻ ነው። በመጨረሻ ልነግራችሁ የምፈልገው አሁን ያነበብኩላችሁን እንደ ምሳሌ ለአምስቱ መራሁት ምሳሌ ያየናቸውን ትርጉማቸውን እነግራችኋለሁ። የቃላት ትርጉም ማለት ነው። ሀለመ አለመ ነው ብያቸዋለሁ። ህልም የሚወጣው እዚህ ነው። ከፈለ ከፈለ ማለት ነው። አንድን ነገር ለሁለት ከፈለ። አደለም ይሆናል ማለት እድል እንደ መስጠት ማለት ነው። አደለም ሊሆን ይችላል፣ ከፈለም ሊሆን ይችላል። የግዕዝ ቋንቋ በብዙ ሊተረጎም ይችላል። ስለዚህ አሁን የምነግራችሁ የታወቁትን ብቻ ነው።
ወደፊት የበለጠ እየተማርን ስንሄድ የእያንዳንዱን ግስ በአረፍተ ነገር ሲገባ የተለየ ትርጉም ስለሚሰጥ በዚያ ላይ እናየዋለን ማለት ነው። አእመረ ማለት አወቀ ማለት ነው። ይህን እርግጠኛ ነኝ ታውቁታላችሁ ሁላችሁም። ተንበለ ለመነ ማለት ነው። አማለደም ይሆናል። ባረከ ባረከ መረቀ ማለት ነው። ሳረረ ማለት ደግሞ መሰረተ ተከለ ሰራ ማለት ይሆናል። ሳረረ መሰረተ ተከለ ሰራ። ጻዕደወ ማለት ደግሞ ነጭ ሆነ ማለት ነው። ጻዕዳ ሴመ ማለት ሾመ ማለት ነው። ሲመት ወይም ሹመት እዚህ ላይ ይወጣል። ሄለ ማለት ደግሞ ሄለ ማለት ወጣ ማለት ነው። እልል አለ ደነፋ ማለት ይሆናል። ደነፋ ማለት ጮኸ ማለት ነው። ኤለ ማለት ዞረ ማለት ነው። ቆመ ማለት ያው በቁሙ ቆመ ቆመ ነው። የአማርኛ ልበስ ግዕዝ ይባላል። ሆረ ሄደ ማለት ነው። ሐዋርያት የሚወጡት እዚህ ነው። ጾመ ተከለከለ፣ ከአንድ ነገር ራቀ ማለት ነው። መጾም ማለት መከልከል ማለት ነው። ከተገቢ ካልሆነ ነገር፣ እግዚአብሔር ከማይወደው ነገር ሁሉ መከልከል፣ ከስጋና ከወተት መከልከል ማለት ነው። ጾም ማለት እንግዲህ በጾም ጊዜ ከስጋና ከወተት እንከለከላለን፣ ከመጥፎ ነገር ሁሉ እንከለከላለን። ምክንያቱ መጥፎ ነገር በጾም ጊዜም ባይሆን ክርስቲያን የሆነ ሰው ማንኛውም በሰብአዊነቱ ምንጊዜም ከመጥፎ ነገር መከልከል አለበት፣ በጾም ብቻም ሳይሆን። ስለዚህ ጾመ ስንል ከማይገባ ነገር ሁሉ ተከለከለ፣ ተአቅቦ አደረገ ማለት ነው። ሆከ ማለት አወከ ማለት ነው። ሁከት እንግዲህ ምን ይመስላል? ምንጊዜም ደጋግማችሁ ማጥናት አለባችሁ። ከዛሬ ጀምሮ ቢያንስ በ15 ቀን አንድ ቀን ፖስት አደርጋለሁ። በደንብ ትምህርቱን ተከታተሉ፣ ሸር አድርጉ። ብዙ ሰዎች መማር የሚፈልጉ ሊኖሩ ይችላሉ። ስለዚህ ግን ሊታወቅ የሚችለው ሸር ስታደርጉ ነው። እናንተ የምትወዱት ከሆነ የምትፈልጉት ከሆነ ሌሎች ሰዎችም እንዲጠቀሙ ሸር ማድረግ አለባችሁ፣ ኮሜንት ማድረግ አለባችሁ። ብቸኛው ምክንያቱም መንገድ የምንገናኝበት ማለት ነው። እናንተ ይህንን ትምህርት የምትወዱት መሆናችሁን የምትከታተሉት መሆናችሁን ላውቅ የምችለው ብቸኛው መንገድ ኮሜንት ስታደርጉ ነው፣ ስትናገሩ ብቻ ነው። ላይክ ስታደርጉ፣ ኮሜንት ስታደርጉ፣ ሼር ስታደርጉ ነው ማየት የምችለው። የቀረ ግን በምንም ተአምር ማወቅ አይቻልም። ስለዚህ እንቅስቃሴ ማድረግ አለባችሁ። ከዚያ ውጭ ግን ፖስት እስከማደርግ ደግሞ መጠበቅ የለባችሁም። እንደገና ይሄ ትምህርት እስከሆነ ድረስ አንድ ጊዜ ሰምተውት የሚያልፍ ነገር ስላልሆነ ደጋግማችሁ መስማት፣ ልምምድ ማድረግ፣ አረፍተ ነገር ለመስራት መሞከር። ኮሜንት ደግሞ ስታደርጉ የምትፈልጉት የተለየ መንገድ ካለ በተሻለ መልኩ ሊሰጥ የሚችል ከሆነ ሀሳባችሁን ማቅረብ ትችላላችሁ። የሚቻል ከሆነ እናደርገዋለን፣ የማይቻል ከሆነ ደግሞ እንደማይቻል እነግራችኋለሁ ማለት ነው። ሌላው በቪዲዮ የሚተላለፈው ሜይን ፖይንቱ ነው። ዋናው ግን እንዴት ነው ዲቴይል በደንብ ማብራሪያ የተጻፉ ነገሮች በብሎግ ወደዚያ ሄዳችሁ ጽሑፉን ማየት አለባችሁ። የበለጠ ልትረዱ ማስችላላችሁ ማለት ነው። ያድለን። መልካም ጥናት።